ጉዞ ሉሲ ለሰላምና ለፍቅር በኢትዮጵያ ብሮድካስቲንግ ኮርፖሬሽንና በተባባሪ አካላት ከተዘጋጀ ጀምሮ በተለያዩ ፕሮግራሞች እየተከበረ ይገኛል። ላለፉት 5 ቀናት ሙሲ በአፋር ክልል ስለሰላምና ስለፍቅር ስትሰብክ ቆይታ ወደ ሶማሌ ክልል ጅጅጋ ከተማ አቀንታለች። በጅጅጋ ገራድ ወልወላ አውሮፕላን ማረፊያ ስትደርስም የክልሉ ከፍተኛ አመራሮች፣ የጎሳ መሪዎችና የሃይማኖት አባቶች ደማቅ አቀባበል አድርገውላታል። ባሁን ወቅትም በአቀራቀፍ ደረጃ ሰላምና አንድነት አጀንዳ እንደመሆኑ የአንድነትና የሰላም ተምሳሌት የሆነችው ሉሲ ወደ ሶማሌ ክልል በመምጣቷ የክልሉ ህዝብም ደስተኛ እንደሆነ የሶማሌ ክልል ምክትል ርዕሰ መስተዳድር አቶ አደም ፈራን ተናግረዋል። ወደ ጅጅጋ ወደ ሶማሌ ክልል በመምጣቷ በጣም ደስ ብሎናል። መላው የክልላችን ህዝብም ደስ ብሎታል። በእውነት የትልቅ አጋጣሚ ነው። ሉሲ የአንድነታችን የሰላም ምልክት ከመሆኗ አንጻር በአሁኑ ወቅት ደግሞ በሀገር አቀፍ ደረጃም ሆነ በየአካባቢው ቀዳሚው አጀንዳ ሰላም ከመሆኑ ጋር ተያይዞ ከሉሲ ጋር በማያያዝ ይሄ ፕሮግራም በመዘጋጀቱ በእውነት በጣም ደስ ብሎናል። ትልቅ ትርጉም የምንሰጠው ፕሮግራም ነው። ሉሲ በሶማሌ ክልል ቆይታዋን በክልሉ በሚዘጋጁ የሰላምና የፍቅር ፕሮግራሞች ላይ የክልሉ ህብረተሰብ በንቃት ለመሳተፍ ዝግጁ እንደሆነና ስለ ሰላምና አንድነት የተሻለ ግንዛቤ ይጨብጣል ብለዋል ምክትል ርዕሰ መስተዳድሩ አቶ አደም ፈራን። በቀጣይ ቀናትም የሉሲ ጉብኝትም ሆነ ከዛ ከፕሮግራሙ ጋር ተያይዞ በሚዘጋጁ ሲምፖዚየሞች፣ ውይይቶች ላይ ህዝቡ በስፋት ለመሳተፍ ዝግጁ ነው። ክልላችን ቆይታም ህዝባችን ስለ ሉሲ የተሻለ ግንዛቤ ያገኛል። ስለ ሰላም እና አንድነት ጥቅም እና አስፈላጊነት ዙሪያም ሰፊ ውይይት ይደረጋል፣ የጋራ መግባባት ይፈጠራል የሚል እምነት አለን። በአጠቃላይ ሉሲ ወደ ክልላችን በመምጣቷ የተሰማንን ላቅ ያለ ደስታ እየገለጽን ህዝባችንም በቀጣይ በሚኖሩ ፕሮግራሞች ላይ በንቃት እንዲሳተፍ በዚሁ አጋጣሚ ጥሬን አቀርባለሁ። በተጨማሪም እንግዲህ የሉሲን የጅግጅጋ ጉዞን በተመለከተ ተጨማሪ መረጃ ልትሰጠን ሪፖርተራችን ሜሮን በረዳ በቀጥታ መስመራችን ላይ ትገኛለች። እንደምናመሸሽ ሜሮን። እስቲ ዛሬ እንግዲህ ሉሲ ጅግጅጋ ገብታለች እና የነበረው አቀባበል ምን ይመስል ነበረ? እስካሁን ያለው ሂደትስ ምን ይመስላል? አያይዘሽ ብትነግሪ። እንደምናመሸህ መሰለ። እንግዲህ ሉሲ ከአፋር ያላትን ቆይታ አጠናቃ አሁን ጅጅጋ ገብታለች። እንግዲህ ዛሬ 9:35 ላይ ነው ወደ ጅጅጋ የገባቸው። ሉሲ በዚህ በጅጅጋ ገራድ ዊልዋል አየር ማረፊያ ስትደርስም እንግዲህ የክልሉን ምክትል ርዕሰ መስተዳደር ጨምሮ በርካታ የሀገሪቱ የክልሉ የሀገር ሽማግሌዎች፣ የጎሳ አስተዳዳሪዎች እንዲሁም የማርሽ ባንድን ጨምሮ እንግዲህ በየመንገዱም በምስሉ ላይ እንደምትመለከቱት እንግዲህ በርካታ ማህበረሰቦች ደማቅ የሆነ አቀባበል አድርገውላታል። ሉሲ እንግዲህ እዚህ ሶማሌ ጅጅጋ 6 ቀናትን ቆይታ ነው የምታደርገው። እንግዲህ በዚህ ቆይታዋም እንግዲህ የተለያዩ መርሃ ግብሮች ይኖራሉ። ስለ አንድነቶች የሚሰብኩ ጉዳዮች ይነሳሉ። ሰዎች በክፍተታቸው ላይ ዜጎች ስለ ክፍተታቸው ይመክራሉ። አንድነትን የሚያጠናክሩ ጉዳዮች ይነሳሉ። ሉሲን ስናስብ እንግዲህ ሉሲ በሳይንስ እንደሚጠቀሰውም እንግዲህ የሰው ልጆች መጀመሪያ ናት። ይህ ማለት ደግሞ ሰዎች አንድ እንደመጡ የሚያሳይ ነው። ደማቸው አንድ እንደሆነ የሚያሳይ ነው። ከሚያራርቃቸው ነገሮች ይልቅ የሚያቀራርባቸው ነገሮች የሚበልጡበት እንደሆነ ማሳያ ናት። ይህም ብቻ ሳይሆን እንግዲህ ኢትዮጵያንም ስንመለከት ለዘመናት እንግዲህ በርካታ ብሔረሰቦችን አቅፋ በአንድነት የኖረች ሀገር ናት። ነገር ግን ሰሞኑን በምንመለከታቸው እንግዲህ በሀገራችን ላይ የምንመለከታቸው ነገሮች አሉ። ከአንድነት ይልቅ ልዩነት እየተበራከተ የመጣበት ጉዳዮች አሉና ስለዚህ ይህ የጉዞ ሉሲ ለሰላምና ለፍቅር ያስፈለገበት መርሃ ግብር ያስፈለገበት ምክንያቱም አንደኛውና ዋነኛው እንግዲህ ይህንን አንድነትን የረሱትን ለማስታወስ ክፍተቶችን ለመሙላት በችግሮቻቸው ላይ ለመወያየት ነውና እዚህ በጅጅጋ በሚኖራት ቆይታም እንግዲህ በክልሉ የሚገኙ የማህበረሰብ ክፍሎች የተለያዩ ስለ አንድነት የሚመክሩ ስለ ፍቅርና ስለ ሰላም የሚመክሩ ሀሳቦች ላይ ውይይት ያደርጋሉ ተብሎ ነው የሚጠበቀው። አሁንም እንግዲህ እዚህ ከአየር ማረፊያ ከመጣች በኋላ ወደዚህ ከራያን ዶዳን ስብሰባ ማዕከል አሁን እዚህ እኔ በምገኝበት አርፋለች። በተለያዩ ዝግጅቶችም ይሄ ዝግጅት እንደቀጠለ ነው። በነገው ዕለትም እንግዲህ ተጨማሪ የሆኑ ስለ ሰላም፣ ስለ ፍቅር፣ ስለ አንድነት የሚሰብኩ መርሃ ግብሮች ይኖራሉና እነዚህን ነው እንግዲህ እስካሁን ያለኝ መረጃ ይህን ይመስላል። አመሰግናለሁ ሜሮን።